ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ በአዲስ ቪዲዮ መተናል። ይህም ዩኒት 3 ኢንዛይምስ በሚለው ቶፒክ ውስጥ 3.2 ፈንክሽን ኦፍ ኢንዛይምስ የሚለውን ርዕስ ይዘንላችሁ ቀርበናል። በዚህ ርዕስ ይህንን ርዕስ ተምረን እንደጨረስ ኤክስፕሌን ሃው ኢንዛይምስ ሎር አክቲቬሽን ኢነርጂ፣ ኢንዛይሞች እንዴት ነው አክቲቬሽን ኢነርጂን ሎር የሚያደርጉት? ሌላው ኢንዛይም the mechanism of enzyme action, explain the mechanism of enzyme action, የኢንዛይሞች ስራቸውን የሚሰሩበት ሜካኒዝም ምን እንደሆነ እሱን በግልጽ እናያለን ማለት ነው። ሌላው discuss the action of apo and coenzyme, የአፖ እና የኮኢንዛይሞች አክሽን ስራቸውን እንዴት እንደሚሰሩ እንወያያለን። በተጨማሪ give example of vitamins and minerals in food that act as cofactors, በምግብ ውስጥ የሚገኙ ቫይታሚንስ እና ሚኒራሎች እንዴት ኮፋክተር እንደሚሆኑ እናያለን። ኮፋክተር ማለት ምን ነው የሚለውን እናያለን ማለት ነው። how do enzymes act as a catalyst, ኢንዛይሞች እንዴት ነው እንደ ካታሊስት አክት የሚያደርጉት? ካታሊስት ማለት it speed up chemical reaction, ካታሊስት ማለት አክቲቬሽን ኢነርጂን ዝቅ በማድረግ ኬሚካል ሪአክሽንን የሚያፋጥኑ ካታሊስት ይባላል። ካታሊስት ስፒድ አፕ ኬሚካል ሪአክሽን። in order for molecule to react they must have sufficient energy, ሞለኪውሎች እርስ በርሳቸው ሪአክት እንዲያደርጉ ወይም ኢንተራክት እንዲያደርጉ በቂ የሆነ ኢነርጂ ይፈልጋል። ስለዚህ ካታሊስት ይህንን አክቲቬሽን ኢነርጂ ዝቅ በማድረግ ወይም በዝቅተኛ አክቲቬሽን ኢነርጂ ኬሚካል ሪአክሽን ቴክስ ፕሌስ እንዲሆን የሚያስችሉ ናቸው ማለት ነው። ስለዚህ in order for molecule to react they must have sufficient energy. This energy to start off the reaction is called activation energy or capital E small a ይባላል። ማለት ካታሊስቶች ኬሚካል ሪአክሽንን ያፋጥናሉ። ኬሚካል ሪአክሽኖች ሪአክት ለማድረግ ደግሞ በቂ የሆነ ኢነርጂ ይፈልጋሉ። ኬሚካል ኢነርጂን ደግሞ ለማስጀመር የሚያስፈልግ ኢነርጂ አለ። ያ ኢነርጂ አክቲቬሽን ኢነርጂ ነው። አክቲቬሽን ኢነርጂ ማለት the energy to start of the reaction፣ ይህ EA በመባል ይሰየማል ማለት ነው። አክቲቬሽን ኢነርጂ። imagine a reaction in which substance A reacts with substance B to form substance A. We can write an equation for this as A plus B gives us AB. እስኪ እንመልከት። አንድ ሰብስታንስ A ከሰብስታንስ B ጋር ሪአክት በማድረግ AB የሚባል ሰብስታንስ በሚፈጥርበት ጊዜ ያለውን ሁኔታ እንመልከት። ይህንም ኢኩዌሽን A plus B gives us AB በሚል ጽፈነዋል ማለት ነው። በዚህ ሪአክሽን however this does not tell the whole story. ይህ A plus B gives us AB የሚለው ሁሉንም የኬሚካል ሪአክሽኑን ሁሉንም ስቶሪ አይነግረንም። the equation gives only the reactant, ሪአክታንቶቹን ነው የሚነግረን። ሪአክታንቶቹ ማለት ስታርቲንግ ማቴሪያል፣ ሪአክታንቶቹ የሚባሉት A እና B ናቸው። ሪአክታንቶቹ A እና B ሪአክታንት ሲያደርግ ፕሮዳክት ተፈጠረ የሚለውን ነው የሚሰጠን። ፕሮዳክቱ ማን? AB ተፈጠረ የሚለውን ነው እየነገረን ያለው። ስታርቲንግ ማቴሪያልስ ወይም ሪአክታንቶቹን በተጨማሪ የተፈጠሩትን ፕሮዳክት እነማን እንደሆኑ ያሳውቀናል እንጂ አጠቃላይ ስቶሪውን አይነግረንም። it does not show how the energy changes at the reaction takes place. ሪአክሽኑ ቴክስ ፕሌስ በሚሆንበት ጊዜ ኢነርጂ ቼንጅ አለ። ያን ይሄ የኢነርጂ ቼንጅ አያሳየንም። the reactant must climb an activation energy hill before anything happens. ሪአክታንቶች ፕሮዳክትን ከመፈጠሩ በፊት አክቲቬሽን ኢነርጂ ስላለ ምንድነው ወደ ላይ ከፍ ያለ ክላይምፕ ያደርጋሉ። እንደ ሂል ማለት ነው። እንደ አቀበት ወደ ላይ ከፍ ያለ ይወጣሉ ማለት ነው፣ ምንም ነገር ከመፈጠሩ በፊት። ይህ የኬሚካል ሪአክሽን ፒክ ሌቭል ላይ ሲደርስ ወደ ዳውን ይወርድና ምን ይሆናል ማለት ነው? ፕሮዳክቶች ይፈጠራሉ። ይህንን ነገር ያሳየኝ አሁን ያልኳችሁ the reactant must climb an activation energy hill before anything happens የሚለውን እንመልከተው በፊገር 3.8 ላይ
ፊገር 3.8 የሚያሳየው activation energy for uncatalyzed reaction and some reaction with a catalyst። ለምሳሌ ይህ በፊገር 3.8 ላይ የምናሳየው y አክሲሱ ፍሪ ኢነርጂ ነው የሚያሳየን፣ ኤክስ አክሲሱ ደግሞ ኮርስ ኦፍ ሪያክሽን ነው የሚያሳየው። ለምሳሌ በውሃ ሰማያዊ ከለር እና በቀይ ከለር የተጻፈ ነው። አሁን ውሃ ሰማያዊ ምንድነው? ኢንዛይም ወይም ካታሊስት አልተጠቀመም፣ አንካታላይዝድ ሪያክሽን። ይሄ ምንድነው? ካታሊስት ማለት ተጠቀመ። ካታሊስትን ስላልተጠቀመ ወደ ላይ ከፍ እያለ ምንድነው ብዙ ተጉዞ ክላይምብ አድርጓል። ክላይምብ ያደረገው ለምንድነው ክላይምብ ያደረገው? ይሄ አክቲቬሽን ኢነርጂ ሂል የሚባለው ከፍተኛ ነው ወደ ላይ ከፍ ያለው ማለት ነው። ምክንያቱም ፕሮዳክቶቹን ለመፍጠር ወይም ኬሚካል ሪአክሽኑ እንዲጀምር ለማስደረግ ከፍተኛ የሆነ ምን ይፈልጋል ማለት ነው? የኢነርጂ ኃይል ይፈልጋል። ስለዚህ ቱ ደ ማክሲመም ከደረሰ በኋላ ፒክ ሲደርስ ክላይምብ ሂሉን ከጨረሰ በኋላ ይሄ አክቲቬሽን ኢነርጂ ሂሉን ክላይምብ አድርጎ ከጨረሰ በኋላ እንደገና ወደ ታች ዝቅ ይላል ማለት ነው። እየቀነሰ ይመጣና የኤክስ አክሲስን ክሮስ አድርጎ ወደ ታች ወርዶ ምን ተፈጠረ? ፕሮዳክቱ ተፈጠረ። ነገር ግን ሪአክታንት ዊዝ አክቲቬሽን ኢነርጂ ዝቅ ብሎ እንዲከናወን የሚያስችሉ ካታሊስቶች አሉት። ይህ በቀይ የምታዩት ሪአክታንቶች ነው። ምን አላቸው? ካታሊስት ተጠቅመዋል። ካታሊስት በሚጠቀሙበት ጊዜ ብዙ ኢነርጂ ሂል አያስፈልገውም፣ ብዙ ክላይምብ ማድረግ አይጠበቅበትም። ቢኮዝ ሎ አክቲቬሽን ኢነርጂ ነው የሚፈልገው። ምክንያቱም ካታሊስቶቹ ኬሚካል ሪአክሽኑን ስፒድ አፕ ስለሚያደርጉት። ስለዚህ ሪአክታንት ያለው ቀዩን ስታዩት ትንሽ ወደ ላይ ከፍ አለ፣ ስሞል አማውንት ኦፍ አክቲቬሽን ኢነርጂ ሂል ነው ወደ ላይ የተጓዘው። ፒክ ይደርሳል፣ ወደ አሁኑ ዝቅ ይልና ምንድነው ፕሮዳክቶች ይፈጠራሉ። ስለዚህ በቀይ የምታዩት ካታሊዝድ የሆነ ሪአክሽን ነው፣ በሰማያዊ የምታዩት አንካታላይዝድ ሪአክሽን ነው የሚያሳየው። ስለዚህ the reactant must climb an activation energy hill ማለት climb an activation energy hill ማለት ይሄ ወደ ላይ ከፍ እያለ ሄዶ ፒክ ደርሶ ወደ ታች እስከሚወርደው ድረስ ያለው ምንድነው? climb an activation energy hill የሚባለው እሱ። ምንም ነገር ከመፈጠሩ በፊት ሪአክታንቶች መጀመሪያ ይህን አክቲቬሽን ኢነርጂ ሂል ክላይምብ ያደርጋሉ ማለት ነው። ስለዚህ አንካታላይዝድ የሆኑ ሪአክሽኖች ያ ማለት ካታሊስትን ያልተጠቀሙ ሪአክሽኖች ብዙ ሂል ነው ክላይምብ የሚያደርጉት፣ ብዙ አክቲቬሽን ኢነርጂ ሂል ክላይምብ ያደርጋሉ። ነገር ግን ካታሊስት የተጠቀሙት ሪአክታንት ትንሽ አክቲቬሽን ኢነርጂ ሂል ክላይምብ ያደርጋሉ። ከዚህ በኋላ ነው ፕሮዳክት ሊፈጠር የሚችለው። Under normal condition, very few molecules of A and B have sufficient kinetic energy to climb the activation energy hill, so the reaction process is slow. ማለት under normal condition ማለት ካታሊስት በማይኖርበት ሰዓት ኖርማል በሆነ ኮንዲሽን ሁለቱ ሪአክታንቶች A and B sufficient kinetic energy ያስፈልጋቸዋል to climb the activation hill ክላይምብ ለማድረግ ሰፊሽንት የሆነ ኬኔቲክ ኢነርጂ ያስፈልጋቸዋል። ሶ ይህ ኬኔቲክ ኢነርጂ ለማግኘት ሪአክሽኑ ዝቅ ይላል ማለት ነው። ፍጥነቱ ሪአክሽኑ ፕሮሲድ የሚያደርግበት ፍጥነት ዝቅ ይላል ማለት ነው። ምክንያቱም ሰፊሽንት ኢነርጂ ክላይምብ ለማድረግ ፕሮዲውስ ለማድረግ they climb to what high hill በከፍተኛ ሂሉን ከፍ እስከሚል ድረስ ይወጣሉ። ነገር ግን a catalyst lowers the activation energy required for the reaction. ካታሊስቶች ግን ኬሚካል ሪአክሽኑ አክቲቬት ለማድረግ የሚያስፈልገውን ኢነርጂ ይቀንስልናል ማለት ነው። More reactant molecules can meet this lower energy requirement and so the reaction proceeds more quickly. ስለዚህ ሪአክታንት ተጠቀምን ማለት ብዙ ሞለኪውሎች አክቲቬት የሚያስፈልጋቸው ሎር ኬሚካል ኢነርጂ ያገኛሉ። ሎር ኢነርጂ ሪኳየርመንት ነው የሚያስፈልጋቸው።
ከዚህ የተነሳ ብዙ ጊዜ በተደጋጋሚ ብዙ ፕሮዳክቶች እንዲፈጠሩ ይሆናል ማለት ነው። ቶሎ ነው ፒክ እየደረሰ ፕሮዳክቶች የሚፈጠሩ። ቶሎ ፒክ እየደረሰ ፕሮዳክቶች ይፈጠራሉ። እንደገና ኢንዛይሞች ሪሊዝ ይደረጉና ለሌላ ፕሮሰስ ኢንዛይሞችን በተደጋጋሚ እየተጠቀምናቸው ብዙ ፕሮዳክቶች ፕሮዲዩስ እንዲሆኑ ይረዳሉ። Because the enzyme molecules is unaltered by the reaction, it can be used over and over, and so small amount of enzyme can affect a large amount of substrate. This is shown in figure 3.8. በዚህ ፊገር 3.8 የሚያሳየው ምንድነው? ስለዚህ ሪአክታንት በሰማያዊ ላይ የምናያቸው ሪአክታንት ኤ ኤንድ ቢ ቢሆኑ በሰማያዊ ላይ የምናያቸው ሃይ ኬኔቲክ ኢነርጂ ይፈልጋሉ። ቢኮዝ ካታሊስት አልተጠቀመም አንካታላይዝድ ሪአክሽን ስለሆነ ፒክ ይደርስና ነው ፕሮዳክቶች የሚፈጠሩ። ስለዚህ ኢንዛይሞቹ ፕሮዳክትን ሰጥተው እንደገና አገልግሎት ለመዋል ረጅም ጊዜ ይወስድባቸዋል። ነገር ግን ሪአክታንት በምንጠቀምበት ጊዜ ካታላይዝድ የሆነ ሪአክሽን በሚሆንበት ጊዜ ኢንዛይሞቹ ቶሎ ካታሊስት በማድረግ ፒክ እየደረሰ ቶሎ ሃይሊ ክላይምብ ያደርጋል። ምኑን አክቲቬሽን ሂሉን አክቲቬሽን ኢነርጂ ሂሉን ቶሎ ክላይምብ እያደረጉ ቶሎ ፕሮዳክት ይፈጠራል። ኢንዛይሞቹ ሪሊዝ ይሆኑና እንደገና ሌላ አገልግሎት እንዲሰሩ ምክንያቱም በኬሚካል ሪአክሽኖች ውስጥ ኢንዛይሞች ምን ምንድናቸው? ራሳቸው ኬሚካል ሪአክሽኑ አይጠቀማቸው። ኢንዛይሞቹ ራሳቸው ቅርጻቸውን ሳይለወጥ እንደገና ሪሊዝ እየተደረጉ ለሌላ አገልግሎት ያገለግላሉ። ያ ማለት ኤ ፕላስ ቢ ሲደመር ኢንዛይም መጨረሻ ላይ ኤቢ ሲደመር ኢንዛይም ነው የሚፈጠረው። በካታሊስት በምንጠቀምበት ጊዜ ሪአክታንት ኤ ሲደመር ሪአክታንት ቢ ሲደመር ኢንዛይም it gives us product AB ይፈጠርና it gives us the enzyme። ያ ኢንዛይም እንደገና አልተርድ አይሆን በኬሚካል ሪአክሽን በተደጋጋሚ ያገለግላል ማለት ነው። በዚህን ሰዓት ብዙ ሰብስትሬት ኢንዛይም ሰብስትሬት ኮምፕሌክሶች እየተፈጠሩ ብዙ ፕሮዳክቶች ይፈጠራሉ ማለት ነው። በአጭር ጊዜ ብዙ ፕሮዳክቶችን ይፈጠራሉ ማለት ነው። ኢንዛይሞቹ ሪፒትድሊ እንጠቀማቸዋለን። ስለዚህ ኬሚካል ሪአክሽኑ በዚህ ሁኔታ ፍጥነቱ ይጨምራል። ነገር ግን ካታሊስት ካልተጠቀም ሪአክሽኑ ቀርፋፋ ነው የሚሆነው። አንድ ፕሮዳክትን ፕሮዲውስ ለማድረግ ረጅም ጊዜ ይወስድበታል። ስለዚህ ካታሊስትን በምንጠቀምበት ጊዜ ግን በሰከንዶች ወይም በደቂቃዎች ውስጥ ብዙ ፕሮዳክቶችን ማምረት ይችላል። ኬሚካል ሪአክሽኑ ፍጥነት እንዲኖረው ያደርጋል። ምክንያቱም ካታሊስት ኬሚካል ሪአክሽን ስፒድ አፕ ያደርጋል። ፊገር 3.8 የሚያሳየው ሌላው ማወቅ የሚገባን ነጥብ how do enzymes lower activation energy? እነዚህ ኢንዛይሞች እንዴት ነው አክቲቬሽን ኢነርጂ ሎር የሚያደርጉት? there are two models of enzymes። ኢንዛይሞች ስራቸውን የሚሰሩበት ሁለት ሞዴል አለ። አንደኛው ሞዴል the lock and the key ሞዴል ይባላል። ይሄ የቁልፍና ቁልፉ የሚገባበት አይነት ሞዴል ማለት ነው። the lock and the key ሞዴል ይባላል። ይህ the lock and key ሞዴል የሚባለው ፈርስት ፕሮፖዝድ የሆነው በ1994 ባይ ጀርመን ባዮኬሚስት ኔም ፊሸር ነው። ይሄን ፊሸር የጀርመን ሳይንቲስት ሎክ ኤንድ ኪ ሞዴል የሚባለው መጀመሪያ ፕሮፖዝድ ያደረገው በ1894 ነው ማለት ነው። ሌላው ሞዴል the induced fit ሞዴል ይባላል። ይህ ሞዴል ፕሮፖዝድ የሆነው በ1958 በኮሽላንድ ነው። both of these models suggest that the enzyme catalyze the reaction by lowering the activation energy። እነዚህ ሁለቱም ሞዴሎች የሚያሳዩት the lock and the key ሞዴልም the induced fit ሞዴልም የሚያሳዩት ኢንዛይሞች ኬሚካል ሪአክሽን ካታላይዝድ ያደርጋሉ። ምን በማድረግ አክቲቬሽን ኢነርጂ ሎር በማድረግ። ሁለቱም ሞዴሎች የሚያሳዩት ኢንዛይሞች ኬሚካል ሪአክሽን ካታላይዝድ ያደርጋሉ። ኢንዛይሞች ኬሚካል ሪአክሽንን ስፒድ አፕ ያደርጋሉ። እንዴት? አክቲቬሽን ኢነርጂ ዝቅ በማድረግ with lower activation energy product produce እንዲደረግ ይረዳሉ ማለት ነው። ነገር ግን they differ in the way that they explain how this happens። የሚለዩት ግን ይህ ሁለቱም አላማቸው አክቲቬሽን ኢነርጂን ዝቅ በማድረግ ኬሚካል ሪአክሽን ኢንዛይሞችን እንዲያፋጥኑ ማድረግ ሲሆን ሁለቱም የሚሰሩበት መንገድ ግን ይለያያል። in particular they differ in explaining how the substrate binds to the active site of the enzyme። ፓርቲኩላሪ ወይ ስፔሲፊካሊ ሁለቱ የሚለዩት ግን ሰብስትሬቱ የኢንዛይም አክቲቭ ሳይት ጋር ሂዶ ባይንድ በሚያደርግበት ሁኔታ ነው የሚለዩት።
the lock and the key model እና the induced fit model አላማቸው ስራቸው ተግባራቸው አንድ ነው ኬሚካል ሪአክሽን ኢንዛይሞች ካታላይዝድ እንዲያደርጉ ነው ምን በማድረግ አክቲቬሽን ሎር ኢነርጂን ዝቅ በማድረግ እንዴት ነው እነዚህ ኢንዛይሞች አክቲቬሽን ሎር ኢነርጂን ዝቅ የሚያደርጉት የሚለውን እናያለን ነገር ግን ሁለቱ የሚለዩት አክቲቬሽን ሎር ኢነርጂን ዝቅ በሚያደርጉበት ጊዜ የሚለዩበት መንገድ አለ የሚለዩበት መንገድ ምንድነው ስፔሻሊ ሁለቱም የሚለዩት ሰብስትሬቱ ከኢንዛይሙ አክቲቭ ሳይት ጋር ባይንድ የሚያደርግበት ሁኔታ ነው የሚለያያቸው ስለዚህ አክቲቬሽን ኢነርጂ ማለት ምንድነው የሚለው እዚህ ኪወርድስ ላይ ተቀመጠል አክቲቬሽን ኢነርጂ ማለት ምን ማለት ነው አክቲቬሽን ኢነርጂ ማለት the energy required to start off a chemical reaction activation energy ማለት ኬሚካል ኢነርጂን ወይም ኬሚካል ሪአክሽንን ለማስጀመር የሚያስፈልገው ኢነርጂ አክቲቬሽን ኢነርጂ ነው ሪአክታንት ኤ እና ሪአክታንት ቢ ሪአክት ለማድረግ ሪአክሽኑን የሚያስጀምር ሪአክታንት ኤ እና ሪአክታንት ቢ ሪአክት እንዲያደርጉ ወይም ሪአክሽኑ እንዲጀምር የሚያስፈልገው የመጀመሪያው መነሻ ኢነርጂ እሷ ምን እንላታለን አክቲቬሽን ኢነርጂ ማለት ይቺ አክቲቬሽን ኢነርጂ ማለት the energy required to start off a chemical reaction ሌላው lock and key model ይህ lock and key model propose that the shape of the substrate molecules are complementary to that of the active site lock and key model ማለት ከዚህ በፊት ኤክስፕሌን አድርጌያላችኋለሁ ኢንዛይሞች lock and key model ማለት የበር መክፈቻ ቁልፍ እና በሩን ለመክፈት ቁልፉን ስናስገባው ሂዶ ቀጥታ ሎክ አድርጎ የሚገጥምበት መንገድ ነው ሁለቱ ሼፓቸው ሲሚላር አይደለም ኮምፕሊመንተሪ ነው ኮምፕሊመንተሪ ማለት አንዱ ሂዶ አንዱ ላይ የሚገጥም ማለት ስለዚህ ይህ ሎክ ኤንድ ኪ ሞዴል ይባላል ሌላው ሞዴል ኢንዲዩስ ፊት ሞዴል ነው ይህ ኢንዲዩስ ፊት ሞዴል the active site and the substrate do not complement each other but the binding of substrate molecules produce a change in shape in the active site allowing the substrate to fit the active site ይሄ ኢንዲዩስ ፊት ሞዴል ማለት አክቲቭ ሳይቱና ሰብስትሬቱ ኮምፕሊመንተሪ አይደሉም ነገር ግን ሰብስትሬቱ አክቲቭ ሳይቱ ጋር ሂዶ ባይንድ ከማድረጉ በፊት የአክቲቭ ሳይቱ ቅርጽ ይቀይራል ሼፑን ይቀይርና ለራሱ ለሰብስትሬቱ እንዲመች አድርጎ ቅርጹን አስተካክሎ ሂዶ ይገጥማል ኮምፕሊመንተሪ ማለት አንዱ ሂዶ አንዱ ላይ እንዲገጥም አንዱ ሂዶ አንድ ላይ እንዲገጥም የሁለቱ ሼፕ አንድ አይደለም ኮምፕሊመንት ነው ያለበት በሎክ ኤንድ ኪ ሞዴሎች ኮምፕሊመንት ናቸው ማለት ነው ኢንዲዩስ ፊት ሞዴል ግን ኮምፕሊመንት አይደለም ነገር ግን ሰብስትሬቱ የአክቲቭ ሳይቱን ሼፕ በመቀየር እንዲመች ያደርገዋል ማለት ፊት እንዲያደርግ ያደርገዋል ይህ ኢንዲዩስ ፊት ይባላል ስለዚህ በደንብ ግልጽ እንዲሆንላችሁ አሁንም the lock and the key model the lock and the key model this model proposes that the shape of the substrate molecules are complementary to that of the active site rather like the shape of a key is complementary to that of the lock it fits ምንድነው lock and key model ማለት የሰብስትሬቱ እና የሰብስትሬቱ the shape of the substrate molecules ከአክቲቭ ሳይቱ ጋር ኮምፕሊመንተሪ ነው ማለት ሂዶ ቁልፍ መክፈቻው ጋር እንደሚገባው ሂዶ ምን ይሆናል ማለት ነው ይገጥማል ማለት ነው a useful way of thinking of complementary shape is to think of annex sitting in annex ይህ ግልጽ እንዲሆንላችሁ ኮምፕሊመንተሪ እንቁላልን ደርድረው የሚያስቀምጡበት ገበያ ላይ የሚሸጡበት የእንቁላል ማስቀመጫ አለ እሷን ሂዶ የሚያስቀምጡባት እንቁላሏ ቅርጽ ሂዳ እሷን ቅርጽ እንደሚያስቀምጥ ኤግ ካፕ አለ እንቁላል የሚቀመጥበት ኩባያ ማለት ነው እሱ ምንድነው ሼፑ ኮምፕሊመንተሪ ለእንቁላሉ ቅርጽ እሱን ፊት ሊያደርግ የሚችል ሞዴል አለ እዛ ላይ ሂዶ ይገጠማል the egg can sit inside the egg እንቁላሉ በእንቁላሉ ካፕ ስናስቀምጠው ማለት ይሄ ምንድነው ኮምፕሊመንተሪ ማለት ይሄ ነው ይሄ the lock and the key model በዚህ አይነት መንገድ ነው የሚሰራው ምክንያቱም the egg can fit inside the air cup or the egg can sit inside the air cup እንቁላሉ በኤጉ ካፕ ውስጥ መቀመጥ የቻለው
ሼፑ ምን ስለሆነ ነው ማለት ኮምፕሊመንተሪ ስለሆነ ነው። በሌላ መንገድ one egg cannot sit inside another egg አንዱን እንቁላል ላይ ማስቀመጥ እንችላለን አንችልም። ሼፓቸው ተመሳሳይ ስለሆነ አንዱ ባንዱ ላይ አይቀመጥም because ሼፑ the same። ስለዚህ ሎክ ኤንድ ኪ ሞዴል ኢንዛይሞች እና ሰብስትሬቶች ከኢንዛይሙ አክቲቭ ሳይት ጋር በኮምፕሊመንተሪ ሜተድ ነው ሂደው ፊት የሚያደርጉት ማለት ነው። ይህ ሞዴል the lock and the key ሞዴል ይባላል። የግልጽ እንዲሆንላችሁ እዚህ ጋር ኮምፕሊመንተሪ ማለት ፊገር 39 ላይ ኮምፕሊመንተሪ ሼፕስ የኤግ ካፕ አለ። እንቁላሉ መጥቶ ኤግ ካፕ ላይ ተቀመጠ ሲት አደረገ። ይህ ምን ይባላል? the lock and the key model። ይህ the lock and the key model is complementary ማለት ነው። ኮምፕሊመንተሪ ማለት ነው። this is the lock and the key model። የበራችንም ቁልፍ መክፈቻውና የሚከፈተው በር ውስጥ የሚገባበት ሼፓቸው ልክ እንደዚህ ኮምፕሊመንተሪ ናቸው። በራሱ ቅርጽ እንደ እንቁላል አይነት አይደለም ቅርጹ። የቁልፏ ቅርጽና ቁልፉ የሚገባበት ቅርጽ ኮምፕሊመንተሪ ነው። አንዱ ጋር ሄዶ ፊት አድርጎ እንዲከፍት ነው የሚያስችለው ማለት ነው። ስለዚህ እንቁላል ላይ ልታስቀምጡት ብትሞክሩ ሼፑ አንድ አይነት ስለሆነ አይቻልም፣ መቀመጥ አይችልም። ስለዚህ ኮምፕሊመንተሪ ማለት ይህ ነው። eggs are sitting on the egg cup ማለት ነው። the complementary substrate molecules binds with the active site of the enzyme to form the enzyme substrate complex። ስለዚህ በሎክ ኤንድ ኪ ሞዴል እነዚህ ኮምፕሊመንተሪ ሰብስትሬት ሞለኪውል ከአክቲቭ ሳይቱ ጋር ከኤንዛይሙ ጋር ሄዶ ባይንድ ያደርጋል። በዚህ ጊዜ የሚፈጠር ኮምፕሌክስ አለ። ይህ ኮምፕሌክስ ኢንዛይም ሰብስትሬት ኮምፕሌክስ ይባላል ማለት ነው። ልክ በእንቁላሉ ካፕ ላይ እንደተቀመጠው ሰብስትሬት ሞለኪውሉ ይመጣና አክቲቭ ሳይት ኦፍ ኢንዛይሙ ላይ እንደዛ ሄዶ ሎክ ያደርጋል ማለት ነው። the induced ሎክ ሞዴል ይላል። በዚህ ሰዓት ኢንዛይሙና ሰብስትሬቱ ሎክ በሚደራረጉበት ሰዓት የሚፈጠረው ኮምፕሌክስ ኢንዛይም ሰብስትሬት ኮምፕሌክስ ይባላል። the complex causes the reactant to enter a transition state in which the activation energy of the reaction is low። በዚህ ሰዓት ኢንዛይሙና ሰብስትሬቱ በትራንዚሽናል ስቴት ይሆናሉ። ትራንዚሽናል ስቴት የሚሆኑበት ምንድነው? ፕሮዳክቱን ለመፍጠር በትራንዚሽናል ስቴት ይሆናሉ። በዚህ ስቴት በሚሆኑበት ጊዜ ምንድነው? አክቲቬሽን ኢነርጂው ምንድነው? ሎርድ ይሆናል ማለት ነው። አክቲቬሽን ኢነርጂው ይቀንሳል ማለት ነው። the reaction takes place and ከዛ ሪአክሽኑ ይካሄዳል and the product are formed ፕሮዳክቶቹ ይፈጠራሉ። ከዛ ፕሮዳክቶቹ ሪሊዝድ ይሆናሉ። the lock and the key model of the enzyme action suggests that the enzyme lowers the activation energy by providing an alternative path for the reaction። ስለዚህ ይሄ ሎክ ኤንድ ኪ ሞዴል የምንለው የኢንዛይሞች አክሽንን የሚገልጽልን ወይም ሰጀስት የሚያደርግልን አክቲቬሽን ኢነርጂን በመቀነስ እንዲሰሩ ያደርጋል። ይህ ምንድነው? ሌላ አማራጭ የሆነ መንገድ የኬሚካል ሪአክሽን ሌላ ፓዝዌይ በመፍጠር ነው። ለምሳሌ ነን ካታላይዝድ ፓዝዌይ አለ፣ ኢንዛይም ካታላይዝድ ፓዝዌይ ነው። ስለዚህ ይህ ሎክ ኤንድ ኪ ሞዴል ሌላ ፓዝዌይን በመፍጠር ነው አክቲቬሽን ኢነርጂውን ዝቅ የሚያደርገው። ለምሳሌ ኢንዛይም ሳንጠቀም ያለው ፓዝዌይ ነን ካታላይዝድ ፓዝዌይ ይባላል። ሪአክታንት ኤ ፕላስ ሪአክታንት ቢ it gives us product AB ነው የሚፈጠረው። ስለዚህ ፕሮዳክት AB ለመፈጠር ሃይ አክቲቬሽን ኢነርጂ ይጠይቃል። በተጨማሪ ሪአክሽኑ በጣም ስሎ ነው የሚሆነው። ነገር ግን ኢንዛይም ካታላይዝድ ፓዝዌይ በሚሆንበት ጊዜ ሪአክታንት ኤ ሲደመር ሪአክታንት ቢ ሲደመር ኢንዛይም ማለት ሪአክታንት ኤ እና ሪአክታንት ቢ ኢንዛይሙ ካታላይዝድ ያደርጋቸዋል ማለት ነው። ምን ይሰጠና? ኢንተርሚዲየት ይሰጠናል። ይህ ኢንተርሚዲየት ሲፈጠር ኬሚካል ሪአክሽኑ ዊዝ ሎው አክቲቬሽን ኢነርጂ ቴክስ ፕሌስ ይሆናል። ኢንተርሚዲየት ማለት ኢንዛይም ሰብስትሬት ኮምፕሌክስ ማለት ነው። ኢንተርሚዲየት ማለት ኢንዛይም ሰብስትሬት ኮምፕሌክስ ማለት ይህ ኢንዛይም ሰብስትሬት ኮምፕሌክስ ዊዝ ሎው አክቲቬሽን ኢነርጂ መጨረሻ ላይ ፕሮዳክት ኤቢ ይፈጠራል። ፕሮዳክት ኤቢ ሲፈጠር በተጨማሪ
ኢንዛይሙ ሪሊዝድ ይሆናል ማለት ነው። ኢንዛይሙ ሪሊዝ ይህ መጨረሻ ላይ የተፈጠረው ኢንዛይም እንደገና እየተመለሰ ከሪያክታንት ኤ እና ሪያክታንት ቢ ካታላይዝድ እያደረገ ኢንተርሚዲየት እየተፈጠረ አሁንም ፕሮዳክት ኤ ቢ እየተፈጠረ እንደገና ኢንዛይሙን ሪአክቴክ እያደረገ እንጠቀመዋለን። በዚህ ሂደት ይህ ኢንዛይም ካታላይዝድ ፓዝዌይ ኢንዛይሙን በመጠቀሙ ኢንተርሚዲየት ይፈጠራል። ይህ ኢንተርሚዲየት በመፈጠሩ ደግሞ ዊዝ ሎ አክቲቬሽን ኢነርጂ ነው ማለት ነው። ስለዚህ ካታሊስቶች ሌላ አማራጭ የሆነ ፓዝዌይን በመፍጠር ኬሚካል ሪያክሽንን ካታላይዝ ወይም ስፒድ ያደርጋሉ ዊዝ ሎ አክቲቬሽን ኢነርጂ። ዲስ ሞዴል ሲምስ ዘ ኢንዛይም ሰብስትሬት ኮምፕሌክስ አት ኢንተርሚዲየት። በዚህ ሞዴል ላይ የምናየው ኢንዛይም ሰብስትሬት ኮምፕሌክስ ነው እንደ ሰብስትሬት ነው የሚያገለግለው ወይም ሰብስትሬት which is a part of a pathway that require less energy than the normal pathway. However, a weakness of this model is that it does not explain how the intermediate reduce the activation energy. በኢንዛይም ካታላይዝድ ፓዝዌይ በምናይበት ጊዜ ኢንተርሚዲየት ማለትም ኢንዛይም ሰብስትሬት ኮምፕሌክስ መፈጠሩ ነው። ይህ ኢንተርሚዲየት ነው ሌስ ኢነርጂ ፕሮዳክቶችን ለመፍጠር ሌስ ኢነርጂ እንዲያስፈልግ ያደረገው ማለት በትንሽ ኢነርጂ ፕሮዳክቶች እንዲፈጠሩ ያደረገው። ስለዚህ ነን ካታላይዝድ የሆነውን ሪያክሽን በምናይበት ጊዜ ነን ካታላይዝድ የሆነው ወይም ኖርማል የሚባለውን ሪያክሽንን በምናይበት ጊዜ ይህ ኖርማል የሚባለው ሪያክሽን ኢንዛይም ያልተጠቀመው ሪያክሽን ማለት ነው። ሪያክታንት ኤ ሪያክታንት ቢ በዚህ ሪያክታንት ቢ ፕላስ ሪያክታንት ቢ ፕሮዲዩስ ፕሮዳክት ኤ ቢ በሚፈጥሩበት ጊዜ እዚህ ጋር ኢንተርሚዲየት የሚባል ነገር የለም። ኢንተርሚዲየት የሚባል ነገር ባለመኖሩ ኤ እና ቢን ሪአክት እንዲያደርጉ ሃይ ኬኔቲክ ኢነርጂ ይፈልጋል። ሃይ ኢነርጂ ይፈልጋል። ነገር ግን ሪያክታንት ኤ ፕላስ ሪያክታንት ቢ ኢንዛይም ስላለ ኢንዛይሙ ካታላይዝድ በማድረግ ኢንተርሚዲየት ይፈጠራል። ይህ ኢንተርሚዲየት ኢንዛይም ሰብስትሬት ኮምፕሌክስ በመፍጠር ነው ይህ ካታላይዝድ ኢንዛይም ካታላይዝድ የሆነው ፓዝዌይ ዊዝ ሌስ ኢነርጂ ፕሮዳክት ኤ ቢ እንዲፈጠርና ኢንዛይሙ ሪሊዝ ተደርጎ እንደገና ለአገልግሎት እንዲውል ነው። ነገር ግን ይህ ሞዴል አንድ ድክመት አለበት ወይም ዊክነስ አለበት። ዊክነሱ ምንድነው? እንዴት ነው ኢንተርሚዲየቶች አክቲቬሽን ኢነርጂን የሚቀንሱት እንዴት ነው የሚለውን ነገር ግን መልስ አልሰጠም። እንዴት ነው ይህ ኢንተርሚዲየት የምንለው ኢንዛይም ሰብስትሬት ኮምፕሌክስ የምንለው እንዴት ነው አክቲቬሽን ኢነርጂ ሪዲዩስ ያደርጋል የሚለውን ነገር መልስ አልሰጠም። ይህ እንዴት ነው ኢንተርሚዲየቶች አክቲቬሽን ኢነርጂን ሪዲዩስ ያደርጋሉ የሚለውን መልስ አለማግኘታችን እንደ ዊክነስ ልንቆጥረው እንችላለን። ሌላው the induced fit model ነው። the induced fit modelን ከማየታችን በፊት ፊገር 3:10 ላይ የተቀመጠውን ፊገር 3:10 ላይ የተቀመጠው the lock and the key model for the enzyme action ነው። ይሄ ኢንዛይሙን ተመልከቱ። አክቲቭ ሳይቱን ይዩት። አክቲቭ ሳይቱና ሰብስትሬቱን ደግሞ ይዩት። ሰብስትሬቱ ሪአክቲቭ የማረግበት ሳይት አለ። ይሄ ሪአክቲቭ ሳይቱ ከአክቲቭ ሳይቱ ጋር አንድ አይነት አይደለም፣ ሲሚላር አይደለም። ኮምፕሊመንተሪ እንደ ቁልፍ ሂዶ መጥቶ ሎክ የሚያደርግ ቢ ላይ ስታዩ ኢንዛይም ሰብስትሬት ኮምፕሌክስ ነው ያሳያችሁ። ያ ማለት ሰብስትሬቱ አክቲቭ ሳይቱ ላይ መጥቶ ሎክ ካደረገ በኋላ ይሄ ኢንተርሚዲየት ነው። ኢንዛይም ሰብስትሬት ኮምፕሌክስ የምንለው ኢንተርሚዲየት ነው። ኢንተርሚዲየቱ ፋይናሊ ምን ይሰጣል? ፕሮዳክቶቹን ይፈጠራሉ። ፕሮዳክቶች ከተፈጠረ በኋላ እንደገና ይህ ፕሮዳክቱ ሲፈጠር ኢንዛይሙ ሪሊዝ ይሆንና እንደገና ለሌላ ሰብስትሬት ሪፒትድ እየተደረገ ኢንዛይሞችን በተደጋጋሚ እየተጠቀምንባቸው ሳይክሊክ የሆነ ፕሮሰስ ቴክስ ፕሌስ ይሆናል። በዚህ ሁኔታ the lock and the key model ምንድነው? with low activation energy ኬሚካል ሪአክሽን ቴክስ ፕሌስ እንዲሆን ያደርጋል ማለት ነው። ነገር ግን ድክመቱ ይህ ኢንዛይም ሰብስትሬት ኮምፕሌክሱ ነው አክቲቬሽን ኢነርጂውን ዝቅ የሚያደርገው። ይህ ኢንዛይም ሰብስትሬት ኮምፕሌክስ እንዴት አክቲቬሽን ኢነርጂውን ዝቅ እንደሚያደርግ ግን መልስ ሊሰጠን አልቻለም። ይህን እንደ ድክመት ኮንሲደር ልታረጉት ይገባል ማለት ነው።
the induced fit model ምንድን ነው? The induced fit model, this model suggests that the active site and the substrate are not naturally complementary in the shape, but the binding of a substrate molecule produce a conformational change or change in shape in the active site. ይህ ምንድን ነው የሚያሳየው? የአክቲቭ ሳይቱ የኢንዛይሙ አክቲቭ ሳይት እና ሰብስትሬቱ ናቹራሊ ኮምፕሊመንተሪ አይደሉም እንደ ሼፕ እንደ ሎክ ኤንድ ኪ ሞዴል ላይ ሰብስትሬቱ መጥቶ ኢንዛይሙ አክቲቭ ሳይት ላይ ፊት እንዲያደርግ ሎክ እንዲያደርግ አይነት የሆነ ሼፕ የላቸውም፣ ኮምፕሊመንተሪ አይደለም። ነገር ግን the binding of the substrate molecules ባይንድ የሚያደርገው ሰብስትሬቱ ይመጣና የኢንዛይሙን አክቲቭ ሳይት ኮንፎርሜሽናል ቼንጅ ያደርጋል ወይም ሼፑን ይቀይረዋል። ለምንድን ነው ሼፑን የሚቀይረው? አክቲቭ ሳይቱ ላይ መጥቶ ፊት እንዲያደርግ ሼፑን ይቀይረዋል። ይህ ሼፑን የሚቀይርበት ፕሮሰስ ነው ኢንዲዩስድ የሚባለው። ኢንዲዩስ ያደርግና ሼፑ እንዲመቸው ያደርጋል ለራሱ ፊት እንዲሆን። ስለዚህ ኢንዲዩስ ፊት ሞዴል የተባለው ለዚህ ነው። this allow the substrate and the active site to bind full። ይህ ኢንዲዩስ ማድረግ ማለት ኢንዲዩስ የሚያደርገው ምኑን ነው? የኢንዛይሙን አክቲቭ ሳይት ለሰብስትሬቱ ፊት እንዲያደርግ ወይም እንዲመቸው ኢንዲዩስ ያደርገዋል። ኢንዲዩስ በሚያደርግበት ጊዜ የአክቲቭ ሳይቱ የኢንዛይሙ አክቲቭ ሳይት ለሰብስትሬቱ ባይንድ ለማድረግ ፉሊ ባይንድ እንዲያደርግ ይችላል። the conformational change also puts the substrate molecule under tension። ስለዚህ ይህ ለኮንፎርሜሽናል ቼንጅ ምንን ይፈጥራል? ሰብስትሬት ሞለኪውሉ በቴንሽን ውስጥ እንዲሆን ያደርገዋል። ምክንያቱም ሰብስትሬት ሞለኪውሉ የአክቲቭ ሳይቱ ለራሱ ቅርጽ እንዲመቸው የሚያደርግበት ፕሮሰስ ስላለ ኢንዲዩስ ስለሚያደርግ ይህ ኢንዲዩስ ማድረጉ ሰብስትሬትን ራሱ አንደር ቴንሽን ውስጥ እንዲሆን ያደርገዋል። ይህ አንደር ቴንሽን ሶ the enter a transitional state ወደ ትራንዚሽናል ስቴት እንዲገቡ ያደርጋቸዋል and are able to react because of the load reaction energy. In the transition state, bonds in the reactant are put under strain and break more easily and rejoin with other bonds to form the product. The product formed leave the active site. This shown in the figure 3. Most biologists now prefer the induced fit model over the load key model, as it explains other properties of enzyme such as enzyme inhibition in a more complete manner than the lock and key model. ይህ ምንድን ነው? ሰብስትሬቱ የአክቲቭ ሳይቱን ሼፕ ኢንዲዩስ በማድረግ ሼፑን ለሰብስትሬቱ እንዲመች አድርጎ ፊት እንዲያደርግበት በሚያደርግበት ፕሮሰስ ጊዜ ኢንዲዩስ በሚያደርግበት ጊዜ ራሱ ሰብስትሬቱ አንደር ቴንሽን ይሆናል። አንደር ቴንሽን በሚሆንበት ጊዜ ሁለቱ ምን ይሆናሉ? ፊት ያደርጋሉ። ፊት በሚያደርጉበት ጊዜ ምንድነው? ሎር አክቲቬሽን ኢነርጂ ነው የሚጠቀመው። በዚህን ጊዜ ሪአክታንቶቹ አንደር ቴንሽን ስለነበረ ሰብስትሬቶቹ አንደር ቴንሽን ስለሆኑ ምን ይሆናሉ? ዊዝ ሎር አክቲቬሽን ኢነርጂ ይጠቀሙና ብሬክ ያደርጋሉ። ብሬክ በሚያደርጉበት ጊዜ ፕሮዳክት ሪሊዝ ይደረጋል። ኤንዛይሞቹ እንደገና ደግሞ እየመጡ ከሰብስትሬት ጋር ጆይን እያደረጉ ሪጆይን እያደረጉ ብዙ ሪአክሽኖች ቴክስ ፕሌስ ይሆናሉ። ስለዚህ የኢንዲዩስ ፊት ሞዴል ማለት ሰብስትሬቱ የአክቲቭ ሳይቱ ሼፕ ለሰብስትሬቱ እንዲመች ማስተካከል ነው። አስተካክሎ ፊት ያደርጋል። ብዙ ባዮሎጂዎችን በአሁኑ ጊዜ የሚመርጡት ከሎክ ኤንድ ኪ ሞዴል ይልቅ ኢንዲዩስ ፊት ሞዴልን ይመርጣሉ። ምክንያቱም other properties of enzyme such as enzyme inhibition in a more complex manner than the lock and key model. enzyme inhibition የሚባለውን ማነር more complete በሆነ መንገድ የሚገልጽልን ይህ the induced fit model ስለሆነ ይህ induced fit model enzyme inhibition ላይ ብዙ ግንዛቤ እንዲያገኙ ስለረዳቸው በብዛት ባዮሎጂስቶች የሚመርጡት ሞዴል the induced fit model። ስለዚህ enzyme inhibition ምንድነው የሚለውን በቀጣይ ቪዲዮአችን በሰፊው ስለምናይ በጣም ግልጽ ይሆንላችሁ። enzyme inhibition ማለት በአጭሩ ግልጽ እንዲሆንላችሁ አክቲቭ ሳይቱን ቦታ ሰብስትሬቱ መጥቶ ባይንድ እንዲያደርግ ኢንሂቢት የሚያደርጉ ሁኔታዎች
ሁኔታዎች አሉ። እሱን ለመገንዘብ ይህ ከሎክ ኤንድ ኪ ሞዴል ይልቅ ባዮሎጂስቶች በኢንዲዩስ ፊት ሞዴልን ይመርጣሉ። ስለዚህ ኢንዛይም ኢንሂቢሽን ምንድን ነው የሚለው ዲቴሉን በሌላ ቪዲዮ The rate of a chemical reaction is the rate at which reactant converted into product. What is a rate of chemical reaction? A rate of chemical reaction ማለት ሪያክታንቶቹ ወደ ፕሮዳክት የሚቀየሩበት ነው። The rate of chemical reaction is a rate at which reactants are converted into product. ስለዚህ what is the rate of chemical reaction ብትባሉ rate of chemical reaction ማለት ሪያክታንቶች ሪያክት በማድረግ ወደ ፕሮዳክት የሚቀየሩበት ሬት ነው። In the case of an enzyme controlled reaction በኢንዛይም ኮንትሮልድ በሆነ ሪያክሽን this is determined by how many molecule of substrate binds with the enzyme molecule to form enzyme substrate complexes.